ተናስተልን ተመልካቾቻችን ዛሬ የሁለቱን የኢሳት ጋዜጠኞች እይታ ለማጋራት ወድጃለሁ። የሁለቱንም የሲሳይ አገናንም እንደም የመሳይ መኮንንም ሐሳቦችን እጄ ቀርብኩት። መሳይ መኮንን ኢትዮጵያ የነበረውን ቆይታ አጠናቆ ነው ወደ አሜሪካን የተመለሰው። መመለሱንም በማስመልከት ቆይታውን ማጠቃለያ ሐሳብ በግሉ ማህበራዊ ድረገጽ አስፍሯል። እሱን አቀርብላችኋለሁ። በመቀጠል ደግሞ ጋዜጠኛ መሳይ ሲሳይ አገና የዛሬ የወጣውን የአምነስቲ ሪፖርት መሰረት በማድረግ በጣም አጭር የሱን እይታ አካፍሎናል በማህበራዊ ድረገጽ። እሱንም የማቀርብላችሁናል። በመጀመሪያ ከረጅም ቆይታ በኋላ ወደ ኢትዮጵያ ሄዶ ተመልሶ የመጣውን የጋዜጠኛ መሳይ መኮንን ምልከታ ካየው በኋላ ነው ከካነበ በኋላ ወደ መሳይ መኮንን ወደ ሲሳይ አገና የምተላለፈው። ተከታተሉኝ። እኔ ወደ አሜሪካን ተመልሻለሁ ማለት ነው። ጽሁፉን የሚጀምረው መሳይ መኮንን የስድስት ሳምንት የኢትዮጵያ ቆይታ በብዙ ስሜቶች የሚገለጽ ነበር ማለት ይችላልው። በሚዲያው በኩል የበለጠ የተጠናከረ ስራ ለመስራት እንድችል መመለሱ ግድ ሆኖ እንጂ ኢትዮጵያውያን በዚህ የሚጧ ጊዜ መለየት ጥሩ ስሜት የሚፈጥር አይደለም ይለናል። ሆኖም የፕሮፓጋንዳውን ጦርነት በአሸናፊነት ለመመከት የሚያስችል ኃላፊነት ስላለብኝ ለዚህ ሀገራዊ ተልእኮ መመለሴ ምርጫ የሌለው ጉዳይ ነው። ኢትዮጵያ ምጧ ቢበረታባትም በቅርቡ እንደምትገላገለው ከቶም አልጠራጠርም። እና አሜሪካን ከቅጥረኞቻቸው ጋር በህብረት ሆነው ሜጣችንን ለማራዘምና ከተሳካላቸው የኢትዮጵያ ማህፀን የተሸከመውን የተስፋ የሰላምና የዲሞክራሲ ሽል ለማጨናገፍ ከምን ጊዜውም በላይ እየተረባረቡ ነው። ግን አይሳካላቸው። በርግጥም አሜሪካ ኢትዮጵያን ለማፍረስ ቆርጣ ተነስተታለች። ለዚህ ሀገር ለማፍረስ ተልእኮ የተመደቡት ጄፍሪ ፊልትመን ረፍት አጥተው እየባዘኑ ነው። አፍሪካ ቀንድ ገብተው ከአዲስ አበባ ናይሮቢ እየተመላለሱ ቀናት አስቆጥረዋል። ኢትዮጵያን ወደ ትንንሽ ቁርጥራጭ ሀገርነት ሳይቀይሩ ወደ ዋሽንግተን ዲሲ እንዳይመለሱ የሚል ጥብቅ ትዕዛዝ የተሰጣቸው ይመስላሉ። አላረጋገጥኩም እንጂ አፋር ክልልም ሄደው አነጋግረው ነበር። ግን በቅድሚያ የፌደራል መንግስት ጠይቁ ተብለው ተመልሰዋል የሚል መረጃ ደርሶኛል። ይህ ከሆነ መንግስት ከፍተኛ መዘናጋት ውስጥ ገብቷል የሚል ድምዳሜ እንድንሰጥ የሚያስገድድ ይሆናል። ሰውየው አገር ሊያፈርስ ያለከልካይ እንዳሸው እዚህም እዚያም ስሯሯጥ በዝምታ መመልከት ምን የሚሉት ፈልጥ እንደሆነ በግሌ አይገባኝም። የናይጄሪያው የቀድሞ መሪ ኦሊሳንጎ ኦባሳንጆም አፋርና አማራ ክልሎች ሄደው ተነጋግሯል የሚል ዜናም ስሰማ ከአናት እስከ እግር ጥፍሬ ነው የነዘረኝ። መንግስት ምን እያደረገ ነው? ምንስ እየተደረገ ነው? ጉዳዩ የፌደራል መንግስት ሆኖ ሳለ ክልሎችን በተናጥል እንዲያነጋግሩ መፍቀድ ምን ማለት ነው? በግሌ ፈጽሞ አልገባኝም። የጦር ግንባር ሁኔታ ለእኛ ያዘነበለና ተስፋ የሰጠ ለህዋት ቅስም የሚሰብርና ወደ ጥልቅ መቃብርም እየሸኘ ያለ ለአሜሪካን እጥ ዱብ እስክል ድረስ ያስደነገጠና ያስቆዘመ መሆኑን እየሰማው ነው። ይህ የጦር ሜዳ የበላይነት ወደ መጨረሻው የድል ምዕራፍ እንዲወስደን ቆፍጠን ፈጠን ያለ በዲፕሎማሲው ላይ አሸናፊ እንድንሆን በሚያግዘን ተከታታይ ወታደራዊ እርምጃዎች መታጀብ ይኖርበታል። መንግስት ወገቡን ጠበቅ አድርጎ የመጣውን ህዝባዊ ማዕበል በወጉ አደራጅቶ በአጭር ጊዜ ጦርነቱን አጠናቆ የጸረ ኢትዮጵያ ኃይሎችን መወራጨት ልክ ማስገባት እንጂ ከዚያ ያለፈ አጀንዳ ሊኖረው የሚገባ አይመስለኝም። በዘመናችን አሜሪካ 5 ሀገራትን አፍርሳለች። ስድስተኛዋ ኢትዮጵያ እንድትሆን ቀን ከሌሊት እየሰራች ትገኛለች። ያም እንዲሆን በየትኛው የምድር ጫፍ የሚኖሩ ኢትዮጵያዊ ፈጽሞ የሚፈቅደው አይደለም፣ ሞቱን ያስቀድማል እንጂ። ከአውደ ውጊያዎች መስዋዕትነት እየከፈለ ካለው ኢትዮጵያዊ ባሻገር በአዲስ አበባ፣ አዋሳ እና ሌሎች ከተሞች እንዲሁም ሰኞ ዕለት በዋሽንግተን ዲሲ የተስተጋባው የኢትዮጵያውያን ውሳኔ መቼም በምንም መልኩ ሰማይ ዝቅ ምድር ከፍ ብል ኢትዮጵያ በዚህ ትውልድ ዘመን እንደማትፈርስ በሚገባ ያረጋገጠ ነው። ይህ የተባበረና ምድራዊ ኃይል ሊለውጠው የማይችልን የኢትዮጵያን ህዝብ ውሳኔ መንግስት በአግባቡ ይዞ መሬት ማውረድ እንጂ ሌላ አጀንዳ ይኖረዋል ተብሎ አይጠበቅም። ይኸው ነው እንበርታ በማለት ነው መጥቻለሁ የሚለውን መልእክት
አስተኮ መረጃ ይሰጣል። ምናልባት በመሳይ መኮንን ሐሳብ ላይ የምሰማችሁን ኮሜንት ጻፍ ትችላላችሁ። በተለይ የፌልትማንን በሚመለከት አፋር ስለመዳቸው ለመጀመሪያ ጊዜ ነው የሰማሁት። ያ ከሆነ እኔም ተገቢ መስሎ አይታየኝም። ነገር ግን የኦባሳንጆ አፋር አማራና ትግራይ መመላለስ ሽምግልና አሜን ድርድሩን በተመለከተ የተጎዱ አካባቢዎችን መሄድ እኔ ያህል ጉዳት ያለው አይመስለኝም። መንግስት ደግሞ ያለ ክትትል ያለ ይሄን ባለማሰብ እንደዚያ ክፍት ተሰጣል በያላም ምንም ለማንኛውም መሳይ መኮንን ራሱን ምልከታ አጋርቶናል። ሌሎቻችሁ ፕሮግራም የምታዳምጡት በከስር መሳብ መስጫ ላይ እናንተንም ሐሳብ አጋሩ። ምን ይስማችኋል በዚህ ዙሪያ በሚለው ሐሳባችሁን አጋሩ። አቀጥሎ ወደ መሳይ ሲሳይ አገና አጭር መልእክት ነው መወስዳችሁ። ሲሳይ አገና እንግዲህ በዚህ ዲሲ አቆጣጠር አሁን ከ30 ደቂቃ በፊት ነው ይሄን የለጠፈ እንደሆነ የምሰማኝ በጣም ከመሸማለት ነው። በትምህርት ተጥቅስ ውስጥ ልጆቼ ያለቀሱ ነው የህወሓት ታጣቂዎች ለሶስት ነው የደፈሩኝ የሚለውን ኮት ወስዶ ነው ከአምነስቲ ኢንተርናሽናል ኖቬምበር 9 2021 ላይ ካወጣው ሪፖርት የተነሳ ይመስላል። አምነስቲ ኢንተርናሽናል ሪፖርት በነፋስ መውጫ አምነስቲ ኢንተርናሽናል የህወሓት ተዋጊዎች ነፋስ መውጫ ላይ ተመተው እስኪባረሩ ድረስ በቆዩባቸው 9 ቀናት በሴቶች ላይ የፈጸሙትን ጥቃት በተመለከተ በስፍራው ተገኝቶ ያጠናቀረውን ሪፖርት ዛሬ ማክሰኞ ኖቬምበር 9 2021 ይፋ አድርጓል። ከበባውን ለመስበር ተነሳን ያሉት ኃይሎች ለበቀል መንቀሳቀሳቸውን ከዘረፋና ጅምላ ግድያ ባሻገር በአስከፊ የነውር እርምጃዎቻቸው አረጋግጠዋል። አምነስቲ ኢንተርናሽናል ባለፈው አንድ አመት ካወጣቸው ሪፖርቶች ይህንን የተለየ የሚያደርገው በአካል ተገኝተው ሰለባዎቹን በግንባር አግኝተው ማጠናከራቸው ነው። የጥቃቶቹን ምስክርነት እንመልከት። ነሐሴ 8 ቀን 2013 ምሽት 4 የህወሓት ምሽት 4 የህወሓት ታጣቂዎች ቤቴ መጥተው ቡና አፍይልን አሉኝ። ከዚያም በየተራ ሲሰድቡኝ ከመካከላቸው አንዱ እናታችን ናት ልንጎዳት አይገባም በማለቱ እሱን አስወጥተው ለሶስት ደፈሩኝ። ይሄን የምሉት እንግዲህ እናት በእምነት ስማቸው በእምነት ነው እድሜያቸው ከ45 አመት በላይ እንደሆነ ነው የሚያሳየው። ሌላኛው ምስክርነት ከሪፖርቱ ተወሰደ ብሎ ተወሰደውን ሲሳይ እንዳስቀመጠው ያደረሱብኝን መናገር ለኔ ቀላል አይደለም። ልጆቼ እያለቀሱ ነው ለሶስት የደፈሩኝ። ትልቁ 10 አመቱ ሲሆን ትንሹ 9 አመቱ ነው። እሄም እኚህም ሌላ እናት ናቸው እድሜያቸው ከ30 አመት በላይ እንደሆነ ነው ገባይነሽ በመባል የምታወቁ። ሶስተኛው ምስክርነት በጣም የሚያሳዝን ነው። የ10 እና የ2 አመት ልጆች አሉኝ። ትንሹ ተኝቶ ነበረ። ትልቋ እያየች የህወሓት ታጣቂዎች ለ4 ደፈሩኝ። የኔም ምስት በመከላከያ ተደፍራለች በማለት ነው መጀመሪያ የደፈረኝ አለቃቸው ነው በማለት ሐመልማል ድሜ 28 አመት እንደሆነ ይገልጻል። አምነስቲ ኢንተርናሽናል ካነጋገራቸው 16 ሴቶች 14ቱ በቡድን ነው የተደፈሩት። 15ቱ ሴቶች አካላዊና ስነ ልቦናዊ ጉዳት እንደደረሰባቸው ገልጸዋል። የጀርባ ህመም፣ ደም የቀላቀለ ሽንት እንዲሁም ለመራመድ መቸገርና ጭንቀት እንዳጋጠማቸው በሪፖርቱ ተዘርዝሯል። እንግዲህ ሙሉ ሪፖርቱን እንድታዩ ከዚህ ቪዲዮ ከስር አስቀምጣለሁ። ይሄንን ሪፖርት ሙሉውን ገብታችሁ እንድታዩ በፒዲኤፍ ወደሞ ከራሳቸው ከምንጩ እንድታገኙ ይሄንን ማያያዝላችሁ ነው የሚሆነው። እንግዲህ ቲፒኤልኤፍ የውሸት ሪፖርት እየፈበረከ ሲያወጣ የሚቀባበሉት የሚራባውያን ሚዲያዎች ይሄንን በተለይ በሴቶች መደፈር ላይ በዝርዝር የሰራውን ሪፖርት ይቀባበሉታል አይቀባበሉትም ወደ ሰሞኑን የምናየው ሆኖ ሳለ፣ እኛ ደግሞ ኢትዮጵያን ኤርትራውያን ይሄን ሪፖርት በባለን ሶሻል ሚዲያ ፕላትፎርሞች በሙሉ በማሰራጨት ቲፒኤልኤፍ አሸባሪ ቡድን ከበባ ለመስበር ሳይሆን የአማራን ቅስም ለመስበር ብሎም ኢትዮጵያን ለመስበር
የተንቀሳቀሰ ስለመሆኑ ማሳያ እንደሆን ልናሰራጭ ይገባል። ይሄንን ክፉ ቡድን ላንድና ለመጨረሻ እስክንገላገል የመረጃውንም ጦርነት በተመለከተ ሁላችንም አቅም የፈቀደው ሁሉ እናደርጋለሁ። ሊንኩን ከታች አስቀምጣለሁ። እንደዚህ አይነት ተመሳሳይ መረጃዎች እንዳይመልጧችሁ መሃል ሜዳን ሼር ማድረግ፣ ላይክ ማድረግ፣ ሰብስክራይብ ማድረግ እንዲሁም ጆይን ዘ ቻናል የሚለውንም በመጫን ወራዊ አባል በመሆን በመደገፍ እንዲሁም ደግሞ በተከፈተው ጎፈንድሚም ድጋፍ ማድረግ መሃል ሜዳን እንድትደግፉ ማስፈልጋለሁ። ለአሁኑ ያለኝ የሁለቱም ጋዜጠኞች መረጃ በዚህ አጠናቅቃለሁ። ስለሰማችሁ ከልብ አመሰግናለሁ። መልካም ጊዜ።